ጦርነቱ ፖለቲካዊ ኢኮኖሚያዊ እና ማህበራዊ ቀውሶችን ያስከተለ ሲሆን መንግስት በአካባቢው ሰላም እንዲሰፍን ተኩስ ማቆምን ጨምሮ በርካታ ጥረቶችን አድርጓል መንግስት ከዚህም ባሻገር ችግሮችን በዘላቂነት ለመፍታት በአፍሪካ ህብረት አስተባባሪነት የሚመራ የሰላም አማራጭ እንዲሞከር ሰኔ 20 ቀን 2014 ዓ ም ውሳኔ ማሳለፉ ይታወቃል ይህንን ተከትሎም በምክትል ጠቅላይ ሚኒስተርና በውጭ ጉዳይ ሚኒስተር ደመቀ መኮንን የሚመራ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ ሰይሞ ወደ ስራ ገብቷል በጠቅላይ ሚኒስተር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስተር ዶክተር ቢቅላ ሁሪሳ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ኢትዮጵያን ከገባችበት ፍትና ለማውጣት የሰላም አማራጮችን ማየት አስፈላጊ ነው ብለዋል መንግስት የዜጎችን ሰላም በዘላቂነት ለማረጋገጥ ሁሉንም የሰላም አማራጮች ለመጠቀም ቁርጠኛ መሆኑን በማንሳት የሰላም ንግግሮች ሂደትም ህግንና ስርዓትን ተከትሎ እንደሚደረግም ነው የጠቀሱት ከዚህ ጎን ለጎን ኢትዮጵያን ለማፍረስ ጥረት የሚያደርጉ ጠላቶችን ሴራ ለማክሸፍ መንግስትና ህዝቡ እጅ ለይተ ያይዘው እንደሚሰሩም ጠቅሰዋል መንግስት በሀገሪቱ ዘላቂ ሰላምን በማስፈን ሙሉ ትኩረቱን ወደ ልማት ለማዞር አቋም ይዞ እየሰራ እንደሚገኝም ጠቁመዋል ህዝብም ሰላም ፈላጊ ስለሆነ ለሰላም አማራጭ እድል መስጠት እጅግ በጣም አስፈላጊ በመሆኑ ምክንያት የኢትዮጵያ መንግስት አቋም ወስዷል ማለት ነው ይህ አቋም ኢትዮጵያውያን ክብርና ሉዓላዊነታቸውን ማስከበራቸው እንደተጠበቀ ሆኖ ኢትዮጵያውያን ባልተገባ ሁኔታ ኢትዮጵያን ለማፍረስ የሚያደርጉት የሚደረገውን ኃይል መቀልበስና ሁል ጊዜ ዝግጁና ጥንቁ ሆኖ መጠበቃቸው እንደተጠበቀ ሆኖ ነገር ግን ለኢትዮጵያውያን የሰላም አማራጭ ካለ ሊፈለግ ይገባል ለሰላም ሁሉ ጊዜ በር መዘጋት የለበትም አሉ የተባሉ የሰላም አማራጮችን በሙሉ አሟጠን በመጠቀም ቋሚና ዘላቂ የሆነ ሰላም ለመገንባት ጥረት ማድረግ አለብን የሚል አቋም አለው መንግስት በመንግስትና በሌላኛ ወገን የሚደረጉ የስላም ንግግሮች በስኬት ከተጠናቀቁ ዜጎች ከስጋት ነጻ የሆነ የዕለት ከዕለት እንቅስቃሴያቸውን እንዲመሩ ያስችላል ነው ያሉት የሀገሪቱን ብልጽግና ለማረጋገጥ የሚደረገው ምጣኔ ሀብታዊና ማህበራዊ ተግባራትን ለማጠናከር ምቹ ሁኔታን እንደሚፈጥርን በመጥቀስ የሰላም አማራጮች ስኬታማነት በጦርነት ወቅት ከፍተኛ ጉዳት የደረሰባቸውን አካባቢዎች የመልሶ ማቋቋም ትግበራን ለማፋጠን በር ይከፍታልም ብለዋል የሰላም አማራጮች እንዲከፈቱ በውይይት እንዲኖር በሰላማዊ መንገድ ይሄ ጉዳይ የሚፈታበትና እልባት የሚያገኝበት መንገድ ቢኖር በተለይም በዚህ የእኩ የሆነ ተግባር ውስጥ በዚህ ምክንያት ከፍተኛ ጉዳት የደረሰበት የትግራይ ህዝብ ኢኮኖሚያዊና ማህበራዊ ስብራቶቹ የሚጠገኑበት እድል እንዲኖር ኢትዮጵያውያንም ፊታቸውን ወደ ሰላም መልሰው የዕለት ተዕለት ከድነት የመውጣትና የኢኮኖሚ ብልጽግናን የማረጋገጥ ጉዳይ ላይ እንዲያተኩሩ በመሳሪያ አፎሞዝና በትጥቅ ትግል ሳይሆን በሰላማዊ መንገድ ችግሮችን መፍታት አለብን የሚል የሰለጠነ የሆነ አስተሳሰብ ወደ ጠረጴዛ ማምጣት ስለሚያስፈልግ የኢትዮጵያ መንግስት ይህንን አማራጭ ይመለከታል ማለት የሰላም አማራጭ ውሳኔው በአጠቃላይ ለህዝቡ ሰላም ሲባል የተወሰደ እርምጃ ነው ያሉት ዶክተር ቢቂላ እያንዳንዱ የሰላም አማራጭ አካሄድ ህግንና ስርዓትን ተከትሎ እንደሚፈጸምም አረጋግጠዋል ህግን ስርዓትን ተከትሎ የሚሄድ ነገር መሆኑን ግን በደንብ ማስመር ያስፈልጋል ማንኛውም የሰላም አማራጭ ህግን ጥሶ ስርዓትን ጥሶ ሀገራዊ የሆኑ ኢንስቲቱሽኖችን ጥሶ የሚካሄድ ሳይሆን ህጋዊ ተቀባይነት ያለው በህገ መንግስቱ ማዕቀፍ ውስጥም በሚገባ የታቀፈ አድርጎ መመልከት በጣም ተገቢ ነው ማለት ነው ስለዚህ ከዚህ አንጻር በህዝብ ተወካዮች አሸባሪ ተብሎ የተፈረጀ አካል ጋር ውይይት እንዴት ይደረጋል የራሱ ሂደት አለው ማለት ነው የራሱ ሂደት ማለት ነው ስለዚህ ያን ተከትሎ በሚገባ ለእያንዳንዷ የውይይት እና የምክክር ሂደቶች ህጋዊና አስተዳደራዊ ሂደቶች በሚገባ እየተከተለ ያን ህጋዊ መሰረት ይዞ ህገ መንግስቱን ሳይለቅ እንዲሁም ደግሞ የአገር ሉዓላዊነትን ክብርን እና አንድነትን ሳይለቅ የሚካሄድ ነገር ይሆናል ማለት ነው